የተከበራችሁ የንብ ኢንተርናሽናል ባንክ ባለአክሲዮኖች የንብ ኢንተርናሽናል ባንክ አክሲዮን ማህበር የዳይሬክተሮች ቦርድ አባላትን ለመምረጥ የእጩ ተወዳዳሪዎች ጥቆማ ከሰኔ 4 ቀን 2015 ዓ.ም ተመረጀ ጀምሮ እስከ ጳጉሜ 3 ቀን 2015 ዓ.ም ተመረጀ ድረስ በመካሄድ ላይ ይገኛል። መስፈርቱን የሚያሟሉ እጩ ተወዳዳሪዎችን በተተከሰው ጊዜ ገደብ ውስጥ ብቻ እንድትጠቆሙ ጥሪያችንን እናስተላልፋለን። ለጥቆማው የሚያስፈልጉ መስፈርቶችን ነሐሴ 7 በሪፖርተር እና ነሐሴ 16 በአዲስ ዘመን ጋዜጦች እንዲሁም ከንብ ኢንተርናሽናል ባንክ ቅርንጫፎች በማግኘት የመጠቆሚያ ቅጾቹን ከባንኩ ድረገጽና ከዋናው መስሪያ ቤት 22ኛ ፎቅ ቢሮ ቁጥር 10 በመውሰድ ብቁ እጩ ተወዳዳሪዎችን እንድትጠቆሙ በአክብሮት እናሳስባለን። ለበለጠ መረጃ 0118963628 ወይም 0115541132 መደወል ይቻላል። የንብ ኢንተርናሽናል ባንክ የዳይሬክተሮች ቦርድ ምልመላና አስመራጭ ኮሚቴ